እድሜ ዘመንሽን ብትዋጥጪ የፈለገሽን ታክል ብታንጠፈጥፊ ልጅም መመለሳትሽ ደፍቼው ዞር ስል ጅቡ ነገር አለብኝ አዞረኝ እንግዲህ የዛን ቀን ይሆነው ከትምርት ቤት መጣች ከዛ ማስኳን አጠበች ማስኳን ያጠበችበትን ውሃ ለተደፋ ነው እንግዲህ ወጣችው ማዞረኝ ብቻ ነው ያየሁት በቃ ሌላ ምንም አልታየኝ በቃ ጭልምልም ማለብኝ ከዛ ምንም ማቀው ነገር የለም እንዴት እንዳመማቸው አየሁላችሁ እንዴት እንደተሰቃዩ አየሁላችሁ አንቺ ብለኝ ሲለኝ እየዞር ስል ታቂያለሽ አለች አንቺን እንኳን ዛሬ ማቀር ላንዲት ሰከንድ የሆነ ነገር እንድትሆኝብኝ አልፈልግም እንኳን ልጅሽን ይቀር እሷ ደግሞ አንድ አንጀቴ ነች ሰው ቢወስዱሽስ እንዲባረጉሽ ሲሉኝ እነሱ ከሄዱ በኋላ እሱ ነገር ያማል እሱ ነገር ያማል እንዴት እንደሆንኩኝ እኔና እግዚአብሔር ነን እናቀው በቃ የታየኝ እሷ ግፊትም ስላለባት ትደነግጣለች እናትሽ አዎ ትደነግጣለች ስለዚህ በቃ የሷ ሁኔታ ነው የታየኝ ወይ እኔ እነሱንማ እንዴት ብዬ በየትኛው አመር ወይ ላስባቸው በየትኛው አመር ወይ አይደለም 24 ሰዓት በ24 ሰከንድ ትንፋሽ ይቆረጣል እና 24 ሰዓት የሚባለውን ነገር አሻሽሎ ብችል ህጉን አሻሽዬ ለሰዎች መብት መቆም ፈልጋለሁ ከዛ ፍይት እናቴ ግድ የለኝም ኮለድኩ በኋላ ግን የእናትነት ትርጉሙ ምን እንደሆነ ያወቁት የዛን ጊዜ ነው እናቴን በጣም ወደድኳት የዛን ጊዜ ነው የለበሰችው ልብስም በቆሽሽዋል ሻርፕም አድርጋለች አይኗን በደንብ አይገለጥም ነበር በቃ ሰው ሁሉ እልል ነው ማለት የጀመረው ይከብዳል አረይ ከብዳል አረይ ከብዳል ቃላት የለኝም እኔ ምንም አልልም አልችልም የልጅን ነገር ይወለደ ነው የሚያውቀው ወልደሽ ቆለ ታቂ ሰላም እንዴት ናችሁ በመላው ዓለም የምትገኙ ውድ የዮሃ ሚዲያ ተከታታዮቻችን ከቀናት በፊት ጵንኤል ባህሉ የተባለች የ11 አመት ታዳጊ ጠፍታለች መባሉን ሰምተን ነበር ጵንኤል ከአንድ ቀን በኋላ ተገኝታለች ከተገኘች በኋላ በጠፋችበት ቀን ምንድነው ያጋጠማት በምን ምክንያትስ ነው የጠፋችው ለመጨመረሻ ጊዜ ቤት በነበረችበት ጊዜ ያጋጠማት ምንድነው ለነልና እነሱም ደግሞ በዛች ቅጽበት ውስጥ ስላሳለፏቸው ነገሮች ሐሳባቸውን አስተያየታቸውን መልእክታቸውን ልንጋራ መኖሪያ ቤታቸው ተገኝተናል ከነሱ ጋር ቆይታ እናደርጋለን አብራችሁኑ ነው እሺ እናመሰግናለን ፈቃደኛ ስለሆንሽልን በቅድሚያ ስምሽን ማን ነበር ልትዋውቅ ስሜ ዮዲት ገረመው ይባላል። የጵንኤል እናት ነኝ። አዎ የጵንኤል እናት ነኝ። አዎ ትውልድሽ መኖሪያሽም እዚሁ ነው? አዎ ትውልዴ መኖሪያዬም እዚሁ ነው። የተወለድኩት መሻለኪያ አካባቢ ነው። ያደግኩት ግን እዚሁ ነው። እዚሁ። ከዛ በኋላ ትዳር መቼ ነው የመሰረተው? 2000 ላይ ነው ያገባሁት። 2000 ዓመተ ምህረት። ጵንኤል መቼ ተወለደች? እሷም 2000 ላይ ነው የተወለደችው መጋቢት ላይ 2000 ከዛ በኋላ አስተዳደጓ እንዴት ነበር? ያንቺም ስራስ ምንድነው? ስራዬ ድራጊስት ነኝ። አስተዳደጓ ማንኛውም ልጅ እንደሚያድገው በስርዓት ቆንጥጬ መክሬ ዘክሬ ምክንያቱም እኔ ባደኩበት ሁኔታ አይደለም እንድታድገ መፈልጌ ነበረው። ምክንያቱም በሃይማኖት ውስጥም ያለውም ሰው ስለሆንኩኝ ስርዓት ባለው መንገድ እንድትሄድልኝ መጽሐፍ ቅዱስን እያስተማርኩ እግዚአብሔርን ታላቅነት እያስተማርኩ መልካም የሆነውን ነገር መልካም ነው መጥፎ የሆነውን መጥፎ ነው ይሄ ድብቅ ነገር ሳይ የሚባል ነገር ሳይኖር ነጻ የሚባለውን አስተዳደግ ነው ሳሳድጋት የነበረው ግን ነጻ ስልሽ ደግሞ ዝም ብሎ ነጻ ለቆ አይደለም ስርዓት ያለው ነጻነት ለምሳሌ በመነጋገር ማስረዳት ያለብኝ ነገር ልጅ ነች ብዬ አስቤ ማላቅም እንደ ልጅ አይደለም ማስረዳት ልክ እንደ አዋቂ ልክ አሁን እኔና አንቺ እንደምናወራው እንደሱ ይመጥናት በሚለው አማርኛ ያስረዳው መልካም ጎኑን እየነገርኩ ጥሩ ነገርን እየነገርኩ ወዴት መሄድ እንዳለባት እሷ ራሱ የኔን ሁኔታ በመመልከት የኔን ሁኔታ በማየት ወደ ሳይንስ ዓለም እንድትገባ እግዚአብሔርን በጣም እንድትወድ አድርጌ ነው ያሳደኳት። ስንተኛ ክፍል ነች? አሁን 7ኛ ክፍል ነች። 11 አመቷ ነው? አዎ 12ኛ አመቷ ነው። አሁን ምንድነው የተፈጠረው? እኛም እዚህ የመጣ ነው ከቀናት በፊት መጥፋቷን ሰምተናል። ከዛ በኋላ ከአንድ ቀን ልዩነት በኋላ ተገኘች ተባለ። ምንድነው የተፈጠረው? የዛን ቀን የነበረውን ሁኔታ አስታውሽ። እንግዲህ የዛን ቀን ይሆነው ከትምህርት ቤት መጣች። ከዛ ማስኳን አጠበች። ማስኳን ያጠበችበትን ውሃ ለተደፋ ነው እንግዲህ ወጣችው። ይሄ ሆኖ 11 ሰዓት ላይ ነው
እኔ 11 ሰዓት ከሩብ ሲሆን ነው የምደርሰው እዚህ ከስራ እና ከስራ ስመለስ አባቷ ቤት ነበረ የቴደች አለኝ እንዴ እኔ ታዩሃት አንተ ቤት አይደለህም ወይ አንተ ልጠይቀኝ እንጂ ስለው ነው አሁን ይወጣችሁ ዋልት ደፋ ዋልት ደፋ ወጣለችና እንደውም ተከተላሽ ወይም ቀድማሽ ትመጣለች ብዬ ይሆናል ሜቢ አያቶቿ አንድ ግቢ ስለምኖር የእናትና ያባቴ ግቢ አያቶቿ ጋር ሊሆን ይችላል ብዬ እዛም ስለምትሄድ ብዙ ሰዓትም እዛ ረጅሙን ሰዓትም ስለምታሳልፍ እኔ በሌለውበት ሰዓት በትርፍ ሰዓቷም ተሳልፈው አያቶቿ ጋር ነው ስለዚህ አያቶቿ ጋር ሄዳ ሊሆን ይችላል አለና ችላ ብለን እስከ 12 ሰዓት ቁጫል 12 ሰዓት ሲሆን ግን ያው የእናት አንጀት የሆነ ነገር ሆንኩኝ በቃ አላስችላለኝና ወጣሁኝ ወጥቼ እናቴ ቤት ሄድኩኝ እናቴ የለችም አልመጣችም እንደውም ዛሬ ላይዋትም አለችኝ አባቴንም ጠየቅኩ ማንንም ያያት የለም ግቢ ውስጥም አጋጣሚ ማህበር ድግስ ነበር እነሱ ሁሉ ያያናትም የለም ያየዋትም የሚል ሰው የለም እንደምታዩ ውጪው ላይ ሱቆች አሉ ወፍጮ ቤት አለ በጣም አካባቢው ሰው የደመቀበት ሰው ያለበት አካባቢ ነው አካባቢው እንዴት እንደሆነ አላቅም በቃ ሆዴ ተረበሸ ተዛ የመሸብ ሄደ ቁጥር እኔ እየጨነቀኝ እሚይዘው ምጨብጠው ያጣው እየተቸገርኩ መሸ ተዛ በየጓደኞቿ ለምን አይከደም ተባለ ሄደን በየጓደኞቿ ትምርት ቤት ላይ የነበሩ ጓደኞቿ አጋጣሚ እዚሁ ቅርብ አካባቢ ነው ትምርት ቤቷ ጊሴም ትምርት ቤት ይባላል ዛንም ተማረው ዛል ሄደን በሰላም እንደሄደች ምንም አይነት ግንኙነት የላትም በባህሪዋም ጥሩ ባህሪ ያላት በትምርቷም ጎበዝ ሆነች ልጅ ስለሆነች ጥሩ መግባባትም ያለች ስለሆነ አረ የኛ ምንም ነገር አላየንም ተማሪዎቿ ጋር ሁሉም ተደወለ ተማሪዎቹ የተባሉትን ቦታ ቤታቸው ድረስ ሄደን እንደውም የነሱ ቤተሰቦች ሁሉ እስኪደነግጡ ድረስ ሆነ አለፈ ያ ነገር ምንም ነገር ፈንጭ የለም በቃ እኔ እንደ እብድ አደረገኝ በቃ የአካባቢው ሰው በሙሉ ምን ጉድ ነው ምን ተአምር ተፈጠረ ታይቶ ተሰምቶ ማይታወቅ ምንድነው ያለ ሰው ሁሉ ትንሽ እንትን አለኝ ያው ማደር አይቀርም ማደርን ግን ማታው ነው ወደ ፖሊስ ጣቢያ ለመሄድ ሞክሬ ነበር 4 ሰዓት ካልሞላ አይመዘገብም ሰው ጠፋ አይባልም አለኝ እንዴት ነሽ ደህና እግዚአብሔር ብሌን ልበልሽ ወይስ ጵንኤል? ሁለቱም ይቻላል? የቱ ይሻላል? ጵንኤል። ጵንኤል እሱ እንደምትወጃ አንቺ ትርጉሙን ታቂዋለሽ? እናትሽ እንደነገረች? እንዴት ነሽ? ደህና ነሽ? ደህና ነኝ። አለን። ምንድነው የተፈጠረው? እስቲ አስታውሽን። የካቲት 16 ይመስለኛል አይደል? ጠፋሽ የተባለው ምንድነው የተፈጠረው? የዛን ቀን የነበረው የትምርት ቤት ውሎሽ ከመጣሽ በኋላ ቤቱስ ምንድነው እንዴት ነበረው ሁኔታዎች? እናትሽም አልነበረችም ያው ከአባትሽ እንደሰማችሁ ነው። አዎ። የትምርት ቤት ውሎ እንደተባለው ከሆነ ከዝም ብሎ የቀልድ ከልጆች ጋር ተጣልተን ነበር። አጠገብ የሚቀመጥ ልጅ ነበር ሳንታይዘር እንትን ሲል አይኔ ውስጥ ጨምሮብኝ ነበር። ከዛ ከሱ ጋር ተጣልተን መጣው። ማለት ጸብም አይባልም ግን የቀልድ እንትን አለ አይደለ ዝም ብሎ መቆጣጣትና ምናምን እንደዛ ተባብለን መጣው። ልብስ ቀየርኩ ከዛ ማስኬን አጠብኩኝና አስጥቼ ዋል ደፋን ይወጣው ስንሳን ይመጣሽ 10 ጉዳይ እዚህ ደርሳለሁ ለስን ለ11 አው ከዛ ልብስ ቀይሬ ማክስ አጥቤ አሰጣሁኝና ወደ ውጪ ነው ዋል ደፋ ይሄኛው መዛውዘፋ ልጠቀመም ለውጪ አንድ ባል ያለ እሱ ላይ ገልብጬ ይዤ ወጣው እዚህ ጋር ስለተቆፋፈረ ወፍጮ ቤት ለሚመጡት ሰዎች ስለሚሸት ተብሎ ታቾርደን ነው እንደፋው ታቾርጄ ደፍቼ ዞር ስል አዞረኝ ብዙሃን ያሹ ይደፋ አይደለም ትንሽ ነው ማስክ ያጠብኩበት ነው ከግቢ ወጥተሽ ነው የምደፋ አዎ አሃ ከዛ ደፍቼው ዞር ስል ጅቡ ነገር አለብኝ አዞረኝ ከዚህ በፊት እንደዚህ አድርጎኝ አያውቅም አዞረኝ ከዛ በኋላ ምንም አቀው ነገር የለም ቺልጅ ጻል ልጅ ናት ከቤት ወጣም አታቅ ልጅ ናት ሱቅ እንኳን ስለካት ብር ብላ የምትመለስ ልጅ ናት እንዴት ልኛላችሁ የትንሽ ነኝ በጣም ተሰማኝ ተዛደረን ጧት 11 ሰዓት ሲሆን ተነስተን እንደገና ተመልሰን ሄደን ወደዛው ወደ ፖሊስ ጣቢያ ወደዛው ወደ ገብርኤል አካባቢ ነው ሄደን ዛም እንደዚሁ 24 ሰዓት ካልሞላኮ ልንተባበርሽ አንችልም መጻፍም መስገብም የሚችልው 24 ሰዓት ሲሞላ ነው አሉ እቺ ልጅ ጅበልቷት ኢቭን ሬሳዋን ግማሹ እንኳን እንዳላገኝ ልታረጉኝ ነው ወይ 24 ሰዓት ጠፍታለች የሚለው ነገር ከእናንተ ውጪ ማን ነው እስቲ የሚረዳኝ እኔ የሚረዳኝ እኮ ፖሊስ ነው አንድ ነገር ሲፈጠር ቀድሞ ደራሽ ፖሊስ ነው የሚሆነውንም የሚያደርገውና እንትን የሚለው ይሄ አራሳታል የሚባለው ነገር
ቢቀርብ እየሰላቸው ነው ህግ ነው ህግ ነው አሉኝ። በጣም አዘንኩኝ። ተመልሼ ወደ ቤት በመመለሳት ለምን ትምርት ቤት አንሄድም ትምርት ቤት እንሄድና ያለውን ነገር ግዴለሽም እንትን እንበል ተባለና ትምርት ቤት ተነስተን በማግስቱ ማለት አዎ በማግስቱ ጧት ትምርት ቤት አንድ ሰዓት ተኩል አካባቢ ስለሆነ ቆይስ ከመኪና ውስጥ እንቆይ ብለን መኪና ውስጥ ቆየን። ሁለት ሰዓት ሲሆን ተማሪዎች መግባት ሲጀምሩ ልክ ወርጄ ከመኪናው ልሄድ ስል ስልክ ተደወለልኝ። ተገኝታለች ተባልኩኝ። ምድር ተሰንጥቃ ብትወጣኝ ደስታዬ ነው። ምክንያቱም ስትተኛም እማ እማ ትላለች። ለሊት ተነስታ ድምፄን መስማት ትፈልጋለች። ከእንቅልፍ ልቧ እንኳን ምግብ በስርዓቱ በእጇ ቆርሳ መብላት ማትችልች ነች። ለምኜ ጠዋት እኔ 12 ሰዓት ከእንቅልፍ ተነስቼ ትምህርት ቤት ከመሄዷ በፊት በእጇ ጉርሼ ስርዓት ቆርሶ መብላት ያስተማርኳት በጣም ቆይቼ ዘግቼ ነው። በራሴ በእጄ ነው ማስተምራት። አስተማሪዎች ቢናገሩ ራሱ በጣም ትደነቃላችሁ። ሁሌ ለምናን ነው የምግቧን ነገር አደራ ነው የምትለን። አትበላልኝም ሽብላ ይሄን ያለው ለልጅ ያለኝ ነገር ዛ እንደዛ ስትሆንብኝ እስቲ አስቢው የእናት አንጀት እንዴት ይችላል። አንድ ልጅ ነች ደግሞ ከሰው በኋላ መውለድ እንደማልችል ተነግሮኝ በብዙ ችግር ነው ብቻ ያለፈው ሁሉም ነገር። እንዴት እንዳሳደግኳትም እኔና እግዚአብሔር ነን የምናውቀው። በብዙ ችግር ያየሁባት ስለሆነ ነው ስሟን ጵንኤል ያልኩት። ምን ማለት ነው? የመጽሐፍ ቅዱስ ቃል ነው። ዘፍጥረት 32 ላይ ነው ያለው። ያዕቆብ አንድ ሰው ይታገለው ነበር። ከአባቱ ቤት ሸሽቶ ሄዶ ነራሂልን አግብቶ ሀብት ንብረት ይዞ ብዙ ዋጋ ከፍሎ ሲመለስ ወደ ቤቱ ለመመለስ ወንድሙን ፈራው። ወንድሙን ፈራውና ቤተሰቡን ወንዝ አሻግሮ እሱ ወደዚህ ቀረ። እዚህ ቀረና የሆነ ሰው በጣም ይታገለው ነበር። ይታገለዋል። በኋላ ላይ ሊነጋ ነው ልቀቀይ ሊሄድበት አለው። ያዕቆብ ተረድቷል የእግዚአብሔር መንፈስ እንደሆነ ያንን ያደረገው የሚታገለውም እግዚአብሔር እንደሆነ አውቋል። ስለዚህ ምን አለው መሰለች? ካልባረከኝ አለቀም አለው። ካልባረከኝ አለቀም። ተዛ የጭኑን ሹልዳ ነካውና ያንን ያዕቆብን ባርኩት ያ መንፈስ ሄደ። ያ ሰው ሄደ። ሲሄድ ያንን ቦታ ምን ብሎ ጠራው መሰልሽ? እግዚአብሔርን ፍል ለፊት አየሁት ሰውነቴ እንድና ቀረች ብሎ ያንን ቦታ ምን ብሎ ጠራው? ጵንኤል ብሎ ጠራው። እቺ ቦታ ስም ናት። ምን ማለት ነው ትርጉሙ? እግዚአብሔርን ፍል ለፊት አየሁት ሰውነቴ ድና ቀረች ማለት ነው። ገባሽ? ይሄ ነው እንግዲህ ሚስጥሩ። ከዛ ከተገኘች በኋላ ልጁ ይዞልኝ ከመጣ በኋላ እንደመጣች እኔ በደንነቷን መቀበሉን ብቻ ነበር ያየሁት። እዛ አክስቴ ልጅ አለች ዮዲት፣ ይሄ ፕሮሰስ አለው ዝም ብለሽ አትቀበያት፣ ለክፉም ለደጉም እስቲ ንሂድና ማን ነው ደዋዩ መጀመሪያ? የደወለልን የጎረቤት ልጅ ነው። ያ የጎረቤት ልጅ ምንድን ነው እንትን ይላል ሰርቪስ ይሰጣል። የዞረ ህጻናት ልጆችን ከየቤታቸው ይወስድና ትምህርት ቤት ያደርሳል። እሱ ልጅ ነው እንግዲህ ያ አንደኛ ያቃታል፣ ከህጻናት ጀምሮ ያቃታል። ሁለተኛ ተኒም ጋር ትንሽ የመግባባት ነገር አለ። ያው የአካባቢው ባህረሰብ በጥሩ ጎኑ ነው እኔን የሚመለከተኝ፣ ምክንያቱም ጥሩ የሰው መግባባት አለኝ። እግዚአብሔር ይመስገን ጥሩ ባህሪም አለኝ። ስለዚህ በዛ ምክንያት ልጁ ስለሚያቀኝ ሲያያት ደነገጠና እንዴት ትላንትና እቺ የጠፋችው ልጅ አይደለችም ወይ አለና በላይን ሲላት አቤት ብላ ደነገጠች ነው ያለኝ። ተዛ ሴትዮዋ ይዛት የነበረችው ሴት አካባቢ ማለት ወደ ቶታል አካባቢ ማለት ነው፣ ታች ቃሊቲ ቶታል ወደ ውስጥ ገባ ብለሽ ኮንዶሚኒና አለ ብላይን ሲላት አቤት አለችው። ታቂዋለሽ አለችኝ አለች። አዋቃታለሁ። እሺ ታወቃት አደራ ወስደ ለእናቷ ስጥልኝ፣ እኔ ነኝ ያሳደርኳት፣ እኔ ጋር ያደረችው ምንም ነገር አልሆነችም ብላ አስረከበች። ልጁም ይደነግጥና ተቀበላት። እንዳውም የምትሸሸውም ነገር ምናምን መስሎትም ነበረ። ተቀበልና ተማሪዎቹን አድርሶ ሲጨርስ ይዞልኝ መጣ። ይዞልኝ ከመጣ በኋላ ይዘናት ፖሊስ ጣቢያ ሄድን። እዛም ቃለ መጠይቅ አረጉላት። የሆነውን ነገር ሁሉ አስረዳች። የምትለው እሷ ውሃውን መድፋቴን ነው የማስታውሰው። ከደፋው በኋላ ምን እንደተፈጠረ ማውቀው ነገር የለም። ደፍቼ ዞር ስል ዞር አለብኝ ያለችው። ከዛ ስነቃ ሴትዮዋ አንቺ ምን ሆነሽ ነው ስትለኝ ብንን አልኩኝ። 12 ተኩል አካባቢ ይሆናል።
ከዛ ጧፍ አብሪልኝ አለችኝ። አበራሁላትና ሱቄጄ ተመልሼ መጣውና ሰጠዋት። ከዛ ጸላያ ጨርሳ ስትወጣ አሁንም ቁጭ ብያለሁ። ምን ሆነሽ ነው ስትለይ ነገርኳት። አሃ አንቺ ምንም ቤተክርስቲያን ውስጥ እንደምትሳለሚ መስሏት ነው? አዎ። ስትነቂ ቤተክርስቲያን ውስጥ መሆኑሽ ራስዎ አውቀሻል? አላወኩም። እሷ ስታናግረኝ ነው የነቃሁት። እሺ። ከዛ ነቃው ጧፍ አብሪልኝ ሂጂና አለችኝ። ፊት ለፊት ላይ ሱቅ ነበር እዛ ጋር ብርቼላት መጣው። አላኩ ሰውልሽ ነው? አዎ ለኩሱልኝና ይጄላት መጣው። ከዛ ጸልያ ጨርሳ ስትወጣ አንቺ አታጂም እንዴ መሻ አለችኝ። ትልቅ ሰው ናት? አዎ። ማለት አንቺን ጧፍ እንድታበራ ያዘዘችሽ? አዎ። ትልቅ ያለሽ ሰው ናት? አዎ። እሺ። ከዛ ይጄ አንቺ ምን ሆነሽ ነው ስትለኝ ያ ነገርኳት ሁሉንም ነገር። ከዛ ምን ነገርሻት? እቤት መጥቼ ልብስ ቀይሬ ውሃ ልደፋ እንደወጣውና ስነቃ እሷ የነቃውት እሷን ስታናግረኝ እንደሆነ ምናምን። ከዛ ስልክ ደውይልኝ እናቴ ጋር አልኳት። ከዛ አሁን እኔ ስልኬ ካርድ የለውም ጠዋት ከሱቁም ቢሆን ተበድሬ ሞልቼ ደውልልሻለሁ ለዛሬ ግን እኔ ጋር ታድሪያለሽ ብላ ይዛኝ ሄደች። ከዛ ሄደችና ሄደን ገባን ልብስ ቀየርኩኝ እሷ ሰጠችኝና አደረን። እንዴት ነበር ለሊቱ? ሁሌ አሁን ከእናትሽ ጋር ነው ማደር የለመድሽው? ለሊት እናትሽን ቼክ ታረጋለሽ አለሽ የለሽም ብለሽ እንዴት አሳለፍሽ ያንን ለሊት? እሷ ተኝታለች ቲቪም ፊልም ምናምን ስላለ ሶደሬ ብቻዋን ነው ዝኖር ሴት ያ ሶደሬ ስላለ እዛ ላይ ስትነቃ 8 ሰዓት ሆነ። አንቺ አትተኝም ብላ ተቆጣችኝ ለሊት። አዎ። ከዛ እሺ ብያት ብርድ ልብስ ውስጥ ገባው ስነቃ 9 ሰዓት ሆኗል። ለሊት 9 ሰዓት? አዎ። 1 ሰዓት ነው የተኛሽ? ከዛ በኋላ አልተኛውም። ከዛ ጌም ስጫወት ፊልም ሳይ ምናምን 12 ሰዓት ተኩል ሆነ። ጌም በምን ተጫወት? በቲቪው ላይ አለ። እዛው በሪሞት አርገሽ ቤት ስትጫወቺ ነበር? አዎ። ለዛ ነው ወቅሽው። ከዛ ተነሳችና ተጣጥበን ምናምን ወጥ ቁርስ ሰራችና ቁርስ እሷ ትጾማለች። ከዛ ቁርስ አበላችኝና ሮብ ነበር በማግስቱ። አዎ። ቁርስ በላሁ። ከዛ ወጣን እሷ ካርድ ገዝታ ወደ ትምርት ቤት ልታደርሰኝ ሰዓት ከሌለኝ ደግሞ ፖሊስ ጣቢያ ደርስሻለሁ። አሀ ወደ ስራት መሄድ ነበርባት? አዎ። ከዛ መንገድ ላይ የጎረቤታችን እሱ ሰፈር ለሰፈር ህጻናትን እየወሰደ እንትን ሰርቪስ ይሰጣል ከቤታቸው እየወሰደ ወደ ትምርት ቤት። እዛ ጠራኝ አንቺ ብለኝ ሲለኝ እየዞርስል ታቂያለሽ አለችኝ። አዋቀዋለሁ። ታቃታለህ? አዋቀታለሁ። አደራ ለእናቷ አሰጥልኝ ነውን ወደ ስራ ረፍዶብኛል ብላ እንትን ሰጠ። እሱ ጋር ገባው መኪና ውስጥ። ከዛ እዚ መጣ ከሱ ጋር መጣው ስመጣ ወደ ፖሊስ ጣቢያ ሄድን። ከዛ ቃል ተቀብለው ምናምን ቤጂንግ ሙሉ ምርመራ ተደረገ። ከዛ ሰላም ነው ተብለን ተመልሰን መጣን። ከዛ በኋላ የሆነውን ምንም ማቀው ነገር የለም። ከዛ እዛ ሴትዮዋ ምን ሆነሻል አንቺ ልጅ ስትለይ ነው ራሴን ያወቅኩት የት እንዳለሁም ያየሁት ሳየው ማላቀው ቦታ ነው ያለሁት። በጣም ደነገጥኩ። በጣም አንተርበተበትኩ። የምትጠይቀኝ ጥያቄን ራሱ መመለስ አልቻልኩም ነው የምትለው። በኋላ እናቴ ጋር ደውዬልኝ ስላት ስልኬ ካርድ የለውም አለችኝ አለች። ስልኬ ካርድ የለውም ግን ጠዋት እደውልልሽና ካልሆነም ለፖሊስ አስረክብሻለሁ። እዚህ ጅብ መሃል ግን ምክንያቱም ሰፈሩ የጅብ ሰፈር ነው። ሁለተኛ አጥሮ የሌለው ቤተክርስቲያን ነው ቤተክርስቲያኑ። በዛ ላይ ደግሞ የኪዳን ንብረት እንትን ቀቀማመሱ የኔ ቢጤዎች አሉ። እኔ እንዴት እችን ህጻን ልጅ እንዴት እዚህ ትቻት ሄዳለሁ ብዬ ነው አለች። ሴትዮዋ አንስታት ይዛት ወደ ቤቷ ለዛሬ ነው የጋደሪና ጠዋት ከቻልኩ ስልክ ደውዬ ከቤተሰብ ጋር አገኘነኝ። ካልቻልኩ ልትሳለም የመጣች ሰው ነበረች። አዎ። ካልቻልኩ ለፖሊስ አስረክብሻለሁ። እምትቼ ከሆነ ደግሞ ራስሽ ትምህርት ቤትሽን የምታውቂው ከሆነ አስፋልት እንውጣና ቤት አቅጣጫ እንደሆነ ሰፈርሽን ትነግረኛለሽ ብላለቻት። እሺ ተባብለው አደሩ። ቤተ ክርስቲያን ነው እንግዲህ ስርጢ ማርያም ይባላል። ሩቅ ነው ከዚህ? ትንሽ ይርቃል። ማለት በሷ አቅም ምናልባት በግምት ይደብት አለች ብለሽ ምታስ? አይደለም በሷ አቅም እኔ ወዴት እንደሆነች በጆሬ ነው ማቀው እንጂ አላቀው። ከዚህ ወዳኛው ብሎክን ታቆት ይችላልች። ከዛ ወደዛ ምናልሽ ጠቂያት ምንም አታውቅም። እዛም ሱቅ ስለምንልካት ነው የምታውቀው። ጂ በተረፈ ተማቴ ቢያተም እንደ ልጆች ከዚህ ግቢ ወጣ ወይም ደሞ ጓደኛዬ ብላ ደፍተር ላምጣ እንኳን ብላ ወጣ ተቀ የተም ሄዳ ተቀ የዘመዶቼም ቤት ራሷ ተቀ
ሰፈሩ ልታክ ትችላለች ብልጥ ነች ይነገርሻተን አትረሳም እንዳልኩሽ ማስተዋል ብዙ ጥሩ ማስተዋል ያላት ልጅ ናት ያየችውን አትረሳም ግን ከማውቅ በስተቀር ባፏ አካባቢውን ባይኖ አይታጠቅ አሁን የተባለው የተገኘችበት የተባለውንም ሰፈር ረግጨውም አላቅም ሲባል ሰማለሁ አቅጣጫውን አቃለሁ እኔ ግን ረግጨው አላቅም በላረክ ሄዳለሁ ደዛ ሰፈር ጧቶችም ማታም ነው የምገባው ምን ተፈጠረ ከዛ በኋላ ከዛ በኋላ ያ ፖሊሶቹ እንተናሏት በቃ ያ ያገኘነው ምንም ነገር የለም የምትለው ነገር ጥሩ ነው ግን ለማንኛውም እስቲ ቤጂንግ ውሰጅና ዛነርስቶፕ ክሊኒክ አሳያታሉ ሻሉ ይዘናት ሄድን ነርስቶፕ ክሊኒክ ገባን ተዛ ምንድነው የተፈጠረው ነገር ሁሉ አስረዳኋቸው ዛም አንድ ሳጅናለች ሃዋን ስቶፕ ዛም እንትኖቹ አሉ ዛም አንድ ሳጅናለች ሷም እንደዚሁ ኢንተርቪው አረገቻት ልጆቹም ጥሩ ነርሶች ነበሩ የነበሩት በጥሩ መግባባትና በጥሩ ሁኔታ በጥሩ ፊት እንትናሏት በኋላ ምርመራ እንድናረግ ትፈቅጃለሽ ስልሽ እንዴ ምንም አልተፈጠረም ብላ ብታወራም ይችልች አንኮሽስ መሆነችበት ሰዓት ምን እንደተፈጠረም ይንታወቃል ስለዚህ መታየቷን ፈልጋለሁ ትታይልኝ አልኳቸው እሺ ፍቃደኛ ኮንሻሉኝ ወረቀት ትንሽ ነገር ጻፈችና ተፈረምኩኝ ፍቃደኛ ለመሆኔ ታየች እናት ነሽ አዎ ገላውን የምታጥቢ አንቺ ነሽ አዎ ሰውነቷን ታቂያለሽ አዎ አቃለሁ ካወቅሽ የሳይንሱ ማለም ውስጥ ስላለሽ ነ እንግዲህ ራስሽ አብረሽን ይያሉኝ እሺ አያለሁ ተከፋፈተች ተገላለጠች ሁሉ ታየ ሁሉ ሰላም ነው እንድች ነገር አልተነካች እግዚአብሔርን አመሰግንኩ ወጣን ላብራቶሪ ሰጣን ደም እና ሽንት ሰጣን ሱም ውጤቱ ጥሩ ነው እንዳው ምርመራው እዚህ ጋር ያየሁት ነገር አልኳቸው ኔ ልጅ እናቃታለሁ እዚህ ጋር ያየሁት ነገር አንድ ነገር ቢሆን ተጠረጠር ይችላል ሲቀጥል ደግሞ አልኳት አሁን ምን ሰጠው ምታረግላት ምርመራ አሁን ምታረግላት ምርመራ ምንድነው ምታረግላት ስላት ኤችአይቪ እንዴ ባንድ ቀን እንዴት ነው ኤችአይቪ ሲከተል ድካም ካልሆነ በስተቀር አልኳት ምርመራው ባይደረግስ ምክንያቱም እቺ ልጅ ምንም ማለት ለታየችው መርፌ ነክቷት እሱ እኮ ለሱ የሚሆነው ከሶስት ወር በኋላ ነው ይም ሳይንስ ውስጥ ነው ያለሁት ለሌላ ምርመራ ካልሽኝ ደግሞ ምናልባት የሄፓታይተስን ከፈለክሽ ፈቃደኛ ነኝ ተመርመር ትታይልኝ ለኔም ጥሩ ነው አልኳት እሺ አለች የደም ምርመራ ተደረገ ሁሉም ነገር ሰላም ነው ተባልኩኝ ሰላም እንደሆነማ አቃለሁ ግን አችን ሴት አግኝቼ ጣም አመስገን አለብኝ ከሚገባው በላይ ብዬ ፈለኳት ላገኛት አልቻልኩም በስልክ ግን አገኘኋት በጣም አመሰገንኳት የነገረችኝ ነገር ሷ ካለችው ነገር ውጪ ምንም የተለየ ነገር የለም ዛም ያለችው ዚም ያሉት ፖሊሶች ምንድነው ያሉት በቃ ሷን ትሬት ብቻ አድርጊያት የሆነውን ነገር እግዚአብሔር ብቻ ነው ያተረፈልሽ እንዴት እንደሆነ ሚስጥሩን ባይታወቅም እግዚአብሔር ግን አተርፎልሻል የጸግሯ ዘለላል ተነካም ሰላም ነች ልጅቷ ወደ ቤትሽ በሰላም ይጃለ የችን ሁለት ቀን ትምህርት ቤት ያስቀረዋትም ትንሽ የሆነ የሚመጣውም ሰው ደሞ እዚ እንዲህ ቢያረጉብሽስ እንዲህ ቢያገኝብሽስ እንዲህ የሚለው ነገር ውስጧ የሆነ መጥፎ ነገር ተፈጠረ እና ፍርሃቱ በጣም እየጨመረባት መጣ ለሊታይ ብድግ ብላ ማማማማ ተለኛለች አለሁ አይዞሽ አለሁ ያልኩ እያጽናናኋት ይኸው ከቤትም እንዳትጠርጊ ይዣታለሁ ዛሬ እንግዲህ ሶስተኛ ቀናችን ነው እግዚአብሔር ይመስገን ዛሬ ደግሞ ከትላንትናው ትንሽ ተረጋግታልኛለች ድንገት እንደዚህ ያወራሻት ትልነፍ ቅጥ ትልብኛለች የሆነ የመሳቀቅ አይነት ነገር አለ አይደል እንደሱ ትሆነብኛለች እግዚአብሔር ይመስገን ግን ትልቁ ነገር እሱ ነው እናትሽን ስታገኛት እንዴት ነበር መጀመሪያ እንደ ጠፋሽ ወይም ደግሞ የማታውቂ ቦታ ራስሽን ስታገኙ የነበረሽ ስሜት ምን ነበር መጀመሪያ አሷን ብቻሽን አታውቂም አይደል ከቤተሰቦችሽ ተነጥለሽ አላቅ ምን ነበር ስሜቱ የዛ ሰዓት ላይ ነበረው ጭንቀት በቃ የታየኝ እሷ ግፊትም ስላለባት ትደነግጣለች እናትሽ አዎ ትደነግጣለች ስለዚህ በቃ የሷ ሁኔታ ነው የታየኝ ከዛ ደንግጫለሁ ሴትዮዋ ስልክ አስደውይኝ ስላት ካርድ የለውም አለችኝ ከዛ በቃ ያኔ ምንም እንትን አልልም ነበር እዛው ቤተክርስቲያን ስለሆንኩ ዝም ብዬ በራሴ ሃይማኖት ጌታ ሆይ እናቴን ጠብቅልኝ እኔንም ጠብቀኝ ብዬ በቃ ዝም ብዬ ቁጭ አልኩኝ
እሷ እስክትጸልይ ድረስ ማለት ነው። ከዛ ጸልያ ስትወጣ አገኘችኝ እንዳልኩሽ ተነጋገርንና አናገረችኝ ወደ ቤቷ ሄድን ታደረን። ከዛ ጠዋት እንዴት አምነሻት ይርሽን ይድስትልሽ አምነሻት ይርሽ እንዴት ነው በቃ እኔ ጋር ታድረልሽ ጠዋት ወይ ስልክ ደውላል ደው ያገናኝሻለሁ ካልቻልኩ ደግሞ ፖሊስ ጣቢያ ወይ ትምርት ቤት አድርሽሽ እኔ ተይጃለሽ እኔም ወደ ስራ ይሄዳለሁ እንደዛስትልሽ አምነሻትና ይሄድ። ከዛ ምኛት ሄድኩኝ ብቻዋን ነው የምትኖረው አንድ ክፍል ቤት ናት። በቃ እዛ አደረን ጠዋት ስንወጣ ልጁን አገኘነው ይዞ ይመጣ። ከዛ እናትሽን አገኘሻት ቤት? አዎ። እንዴት ነበር የነበረው ሁኔታ? በጣም ብዙ ሰው ነበር እሷም ያለቀሰች አይኗ ቀልቷል በጣም የለበሰችው ልብስም በቆሽሽዋል ሻርፕም አድርጋለች አይኗም በደንብ አይገለጥም ነበር በቃ ሰው ሁሉ እልል ነው ማለት የጀመረው እዛ ሰዓት። አዎ። ምን ተሰማሽ? እሷን ሳያት ደስ አለኝ። አሁን እንትን ስሜቷ እንዴት ነው? ሰዎች ሲመጡ ሲጠይቋት በጣም ተሰቅቃለች። እንደሞ እነሱም እንደው እግዚአብሔር እንኳን አተረፈልሽ ካሉ በኋላ እንዴ ቢያገኝብሽስ? ይሄ ጎረምሳ ቢያገኝብሽስ? እንደው ክፉ ቢያገኝብሽስ? እንደው ሆዷን ቀደው ኩላሊት ምን ስትባል የባሰ በጣም እየተጨነቀች በመጣች። የሚገርምሽ ነገር ትላንት ከሰዓት በኋላ በሬ ዘግቼ የለችም ነው ያስበልኩት። የምን የሷን ሁኔታ ያያየው? ለምን እኔ እዚህ ጋር ማወራው እንት ሊመስል ይችላል እኔ እና አንቺ ስናወራ ምንም አይመስለንም ለሷ ግን የሚተላለፈው መልእክት አለ። ልጆች ሲባሉ ደግሞ የሚይዙት ነገር በጣም ከባድ ነው። የሚያስፈራራ ነገር ላይ ትንሽ እነሱ ሴንሲቲቭዎች ናቸውና ትንሽ ተረብሻብኝ ነበርና ከሰዓት በኋላ ዝግት አርኬ ፈረን በቃ ይዣት ለጥ አይዞሽ አለውልሽ እኔ እናትሽ እንኳን ዳንሽልኝ እንኳን ተገኘልሽልኝ እኔ እግዚአብሔር ነው ንጥቅ አርጎ ወደ ጉያ ይመለሰልኝ ስለዚህ አትፍሪ አይዞሽ ይያልኩኝ የምትፈራውን ነገር እንትን ይያልኩኝ ዛሬማ ማንንም የለችም ያስባልኩኝ ያለው የለችም ያስባልኩኝ ያለው ተስከነጋ ጀምሮ ማንንም ሰው አላገኘኝም ያው እንጂ ስለሆነች ብቻ ነው። ግን አሁን በዚህ አጋጣሚ እንድና የምፈልገው ብዙ ሰዎችም እንደዚህ ቅሬታ ስለሚያነሱ ነው። ፖሊስ ጋር ሲሄድ 24 ሰዓት ካልሆነ ይላሉ ሰዎች ደግሞ ጋር ሄዱት ድጋፍ ነገር ያማል እሱ ነገር ያማል እንዴት እንደሆንኩኝ እኔና እግዚአብሔር ነን እናቀው 24 ሰዓት ሲሉ በቃ አስበሽዋል እንዴት እንደሆነ እንኳን እናት አንጀት ይቀርና ይልገር አይደል አንቺን እንኳን ዛሬ ማቀር ላንዲት ሰከንድ የሆነ ነገር እንድትሆኝብኝ አልፈልግም እንኳን ልጅሽን ይቀር እሷ ደግሞ አንድ አንጀቴ ነች አንድ አንጀቴን እንዴት ያማል በጣም በጣም ልገልጽልሽ ከምችለው በላይ ነው የሚያመው የውነት 24 ሰዓት አይደለም 24 ሰዓት 24 ደቂቃ ይቻላል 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 አይቻልም አይቻልም ይከብዳል እንዴት ብዬ እንደምገልጽልሽ አላውቅም በጣም ነው ያሳመመኝ ሱፐርት ከሌላው ሁሉ ያሳመመኝ ሱፐርት ነው እንዳውም እነሱ የኔን ሁኔታ አይተው በፎቶ ተቀባብለው የሆነ ነገር ካለ እስቲ የጠፋች ልጅ ከተገኘች ተብለው ራሳቸው በመነጋገሪያቸው ተደዋውለው ነው እንትንሽ እንትን ያሉት እንጂ ይሄ ግን መስተካከል አለበት መስተካከል አለበት ብትሻገርስ ይችላል 24 ሰዓት ዓለምን መዞር አይቻልም ይቻላል እኮ 24 ሰዓት እኮ ማለት በጣም ብዙ ነገር እኮ እንኳን አብኩተን 24 ሰዓት ከሞላው እንዴት ነው የሚሆነው ይቆመጥጥ ይላል እንዴት ታለያለሽ አንቺ ራስሽ ያማል በጣም ነው የሚያሳምመው አይደለም 24 ሰዓት 24 ደቂቃ አልኩሽ 60 ሰከንድ ተከብዳለች 60 ሰከንድ ተከብዳለች ለእናት በተለይ የልጅን ነገር የወለደ ነው የሚያውቀው ወልደሽ ከሆነ ታውቂያለሽ ካልወለድሽም ወደፊት ታይዋለሽ ኦሆ ሲሉ እንኳን እንዴት ልብሽ እንደሚመታ እንዴት እንደሚያንቀሽ ሲበሉልሽ ሲቦርቁልሽ ስታያቸው እንዴት ደስ እንደሚልሽ ታውቂያለሽ ለእናት ይከብዳል ይከብዳል እቺ ነገር ብትስተካከል ደስ ትለኛለች ገባሽ ያማል እግለጽ አልችልም
ትምርት ቤት ስትሄድ በሰርቪስ ነው ወይስ አንቺ ራስሽ ምታደርሽ? ራስዋ ነች ምትሄደው። ቅርብ ነው ትምርት ቤቷ። ስትመጡ ቃሊቲ ትምርት ቤትን አይታችሁ ተልቆ እንደሚኒም ዛጋ ነው ትምርት ቤቷ። ከሱ ወደ ስክራ በስተቀኝ ትተፈሽ የሴም ትምርት ቤት የመጀመሪያ ደረጃ ይላል። ዛንም ተማረው። እንዴት ነው የሚሆነው ከዚህ በኋላ? አላውቅም። እኔ ፈጣሪ ብቻ ይጠብቅልኝ። ለከዚህ በኋላ እሱ ነው ምርኩዜ። ምለው ይልኝ ሲከልልልኝ ሲጠብቅልኝ አስጨንቆ ነው ንጥቅ አርጎ ያመጣልኝ። አሁንም እግዚአብሔር ይጠብቅል። ሌላ ምለው ይልኝ ምንም አንደበት ይልኝ። እናቶች ለልጆቻቸው እንዴት እንደሚሆኑ ከኔ በላይ መግለጫ የለም የለም። ወደፊቱም ዋስትናይ ፍርሃቴ ይሄ ነው። ብታምኒም ባታምኒም ለሊት ነቀቼ ነገስ ምንድነው ሆኖ እንዴት ነው ስራዬን የምሰራው? እንዴት ነው ልጄ ሁላ የምትቀፈው? ቅርብ ነው ስራ ቦታሽ? አው ቅርብ ነው። ጉምሩክ አካባቢ ነኝ። እንዴት ነው ሆኖ ጭንቀቴ ነው ያስፈራል ያስፈራል። ልጆች የሉም አብሯት የሚመላለሱ ጎረቤት ያሉ ተማሪዎች ሞልተዋል አሉ። ክሊያቱም ቅርብ ትምርት ቤት ካለ እናቶች ምን መርጠው ቅርብ ትምርት ቤት ነው ረቀን እንዲሄዱ ልጆቻችን አንፈልግማ። በፊት ምትማረው ወደዛው ደ ክፍለ ከተማው አካባቢ ነው ሀሴት ነበር ምትማረው። ከዛ ሱጥቼ እዚህ ያስገባው እንዴ ይሄንን ፍራቻ ነው ቅርብና ፈልግ ርቀትን ፈርች። መቼም እናት ለልጇ ጥሩ ነገር እንጂ መጥፎ ነገር አታስብም አትፈልግም። ታሲ ነው ስለ ቦሌ ቡልቡል አካባቢውን ብዙ ልጆች እየጠፉ ነበር። እዛ ሰሞን ጵንኤል የጠፋችበት በዚህ 15-3 ሳምንት ውስጥ በጣም ብዙ ልጆች ናቸው የሚጠፉት። እርግጠኛ ነኝ መረጃ ይኖርሻል ብዬ አስባለሁ። ሰማለሁ ሰማለሁ ሰምቻለሁ። ባንቺ ቤት ሲመጣ ምን ስሜት ፈጠረ? እኔ እነሱንማ እንዴት ብዬ ቤተኛው አመሮ ይላስባቸው ቤተኛው አመሮ እንዴት እንዳመማቸው አየሁላቸው። እንዴት እንደተሰቃዩ አየሁላቸው። ለአንድ ቀንም ቢሆን እነሱ ይሄኔ እኮ 10 ቀን 20 ቀን ይሆናል ተሰቀሉት። እኔ ለአንድ ቀን አልቻልኩት። እንዴት ነው የሚችሉት እነሱ? ይከብዳል። አረ ይከብዳል። አረ ይከብዳል። ቃላት የለኝም። እኔ ምንም አልልም። አልችልም አልችልም። በጣም ይከብዳል። የሆነ ነገር እግዚአብሔር ይፍጠር እግዚአብሔር ይፍጠር። የሆነ ነገር ሌላም ምለው የለኝም። እንደ ፈጣሪ እጆቻቸውን ያዛርጎ ይስጣቸው ለህግ ምለው የለኝም። ምን ትያለሽ እስቲ? ይሄ ምን በምን ቃል ይገለጻል? አይቻለም። ይከብዳል። በጣም ነው የሚከብደው። በጣም በጣም ቀንም አጋጣሚ አንድ ልጅ እንደዚህ ወሰዱባት ከናት ጉያ ሰርቀው ምናምን ሲባል ሰው የጠፋችለት እንዲው ወዴ ሲረበሽ አለቀስ ነው ያልኩት። ያንቺ ብቻ ልጅ ወለድሽ ሁሉ እስኪ መስለሽ እንድረስ እኮ አስጨነቅሽኝኛም ያንቺ ጭንቀት እኮ አጋባሽብን ሲሉ ነበር የሥራ ባልደረቦች። ግን ቤት ስመጪ እየጠበቀሽ ይሄ ደሞ ሲጠብቀኝ አስቢው። አንዳንድ ጊዜ ቁጭ ብለሽ ካለፈ በኋላ ስታዩ ፊልምም ይመስለኛል። የሆነ የሚያስፈራሪያ ፊልም ተጨንቀሽ አይተሽ ታቀልሽ እሱም ይሆነ ይመስለኛል። በኔም ይደረሳል መስልሽ ይያለኝ ማመን አቀቶኛል። ያስፈራል። በጣም ነው የሚያስፈራው። እንጃ እንጃ እሱ ብቻ ሱ ብቻ ይታደቀል። ሌላ ምለው የለኝም። እሱ ታምር አርጎልኛል። እውነት ለኔ ታምር ያረገ እግዚአብሔር ለሌሎችም ታምር ያድርግ። ይሄ ነው ምኞቴ። ሌባውን ግን ያዝልን እግዚአብሔር። እጁን ራሱ እንዲሰጥ ያድርግ። ያስጨንቀው አሁን ታይቃኮ ይመለሳል። ልጅ እንዴት ይመለሳል? ልጅ ቤት በኩል አይመለስም። እድሜ ዘመንሽን ብትቧጥጪ የፈለገሽን ታክል ብታንጠፈጥፊ ልጅም መመለሳትሽ ሺ ልጅ ቢኖርሽ ሺዎቹም እያንዳንዳቸው ልጅ ናቸው። እንኳን አንድ ልጅ እንደኔ አንድ ልጅ ያላት ተነጥቃ ሊሆን ይችላል። አንጀቷ እንዴት እንደሚበጠስ እኔ ነኝ የማውቀው። አይኗ እንዴት እንደሚጠፋ እኔ ነኝ የማውቀው። ምን ያህል እንደምትሰበር እኔ ነኝ በስንቱን ሰበረ። ስናሳድጋቸው ተሰብረን ነው
አይደል? ስናሳድግ ተሰብረን ነው። እኔ አንዳንድ ጊዜ እንኳን ውጪ ላይ እንደዚህ ጎረምሶች ሲሰዳደቡ እናተንና እንደዚህ ትሁንልሽ ብለው ሲሉ እንኳን ወንዶች ስለሆኑ እንጂኮ ሴቶች ቢሆኑ ወልደው እንዴት እንደሚያሳድጉ ያዩት ነበር። እናትን እንዲሁንልንና አይሏትም ቃሏን አይጠቀማትም ነበር እላለሁ። አልፎ አልፎ ምጣላለሁ። ለምን እንዴት ላላችሁ? መከሬ ዘክሬ ነው ማለት የሚሰማኝ ይስማኝ። ከዛ ፍይት እናቴ ግድ የለኝ ኮለድኩ በኋላ ግን የእናትነት ትርጉሙ ምን እንደሆነ ያወቅኩት የዛን ጊዜ ነው። እናቴን በጣም ወደድኳት የዛን ጊዜ ነው። ስንት ያሳዝኛት ይሆንላለሁ እኔም ራሴ የእናትነት ነገር። አምስት ልጅ ቢኖራትም አምስቱም ለሷ አንድ ናቸው። አንድ ስለዚህ ይከብዳል። ምልሽ ነገር የለኝም። አሁን ያስ የነበርሽበት የአንድ ቀን ጉዳይም ቢሆን መጥፋት መወሰድ ምናምን ታቂያለሽ። በመረጃም ቢሆን ምንድነው የፈጠረብሽ ተጽዕኖ? አዘ ሰው ቢወዝዱሽስ እንዲበረጉሽ ሲሉኝ እነሱ ከሄዱ በኋላ እንደዛ ስደረግ ይመጣብኛል። ጓደኞችሽም ያያሉ ሌሎች ሰዎችም ያያሉና በቅድሚያ ይሄን ብታደርጉ ብለሽ ምትመክሪያቸው ገባሽ? አሁን ኩዮቹሽ ይሄንን ሲያዩ ይሄንን ብታደርጉ እንደዚህ ነው። ሰው መቼም የሆነ ነገር ካየ በኋላ ተምሮ ነው እንዲባደርግ ኖሮ የሚለው የሚመጣውና አንቺ በዚህ ቻጋጣሚ ባየሻት ባለፍሽባት ቅጽበት ውስጥ ምን ተማርሽ? ለሌሎች ሰዎች መናገር የምትፈልጊው መልእክት? እኔ መናገር የምፈልገው አንደኛ ከግቢ በቃ ምን ባለውን ነገር መስማት ሁሉ ጊዜ ትነግረኛለች፣ ተጠንቀቂ፣ ሰው ጋር አትጠጊ፣ ስትጠጊ ይበትኑብሻል፣ ወይ ሲነኩሽ ወይም ደግሞ የሆነ ነገር ሲያደርጉሽ፣ በቃ ከሰው ጋር አለመቀራረብ፣ ማናቀውን ሰው። አሁን ብዙ መንገደኞች ነበሩ ይዛን ሰዓት ስደፊ መንገደኞች መሆናቸውን ያየሁት፣ ከዛ በኋላ ማዞሬን ብቻ ነው ያየሁት። በቃ ሌላ ምንም አልታየኝም፣ በቃ ጭልምልም አለብኝ። ከዛ ምንም ማቀው ነገር የለም። እዛ ሰውን አንጠጋ፣ በቃ ማንኛውንም ሰው ቢሆን አንመን። ከደረሰብንም በኋላ ለወደፊቱ ስልክ ቁጥር ማወቅ፣ እኔ አሁን ባቅ ሌላ ልጅ ላያቅ ይችላል፣ ሌላ ልጅ ቢያቅ እኔ ላላውቅ ይችላል። እና ስልክ ቁጥር ማወቅ፣ የአካባቢውን ስም ማወቅ፣ ያለንበትን አካባቢ እንዲሁም የምንኖርበትን። በቃ ታዋቂ የተባሉ ሰዎች ራሱ ታዋቂ የሚባል ነገር ሊኖር ይችላል በዛ አካባቢ፣ ያንን ነገር አውቀን ለሰው ማስረዳት መሞከር። የአካባቢሽን ስም ታውቂው ነበር አንቺ በዛ ሰዓት? ለምን ስሙን እየነገርሻት ለምን አላመጡሽም ነበር? ነግራታለሁ፣ ገና አዲስ ተከራይ ነች፣ እኔ አላውቅም እንደዚህ የሚባል አካባቢ። አቡ ጨፌ ብያት እንደዚህ የሚባል አካባቢ ሰምቼ አላውቅም እኔም ብላኝ ነው እንጂ። ትምህርት እንዴት ነው ግን? አሪፍ ነው። ስንተኛ ነው ተጭ? ምን ነው አምና በአንደኛ ሴሚስተር አራተኛ ነው የወጣሁት። ጥሩ ነው። ከአንድ እስከ አስር ባለው ውስጥ ታገኛለሽ ሁሌ። ጥሩ ነው። ምን መሆን ነው የምትፈልጊው? ዶክተር። ዶክተር እንደ እናትሽ? እናትሽ ባለችበት ማለት ነው። ከዛስ? ዶክተር፣ በጎን ለጎን ደግሞ አቃቤ ሕግ። ምክንያቱም እንደዚህ ሲደረግ 24 ሰዓት ይላሉ። ሰው ቢሞት እንኳን ማለት ነው፣ ሰው ቢሞት እንኳን አይደለም 24 ሰዓት፣ በ24 ሰከንድ ሰው ትንፋሽ ሊቋረጥ ይችላል። አይደለም 24 ሰዓት፣ በ24 ሰከንድ ትንፋሽ ይቋረጣል። እና 24 ሰዓት የሚባለውን ነገር አሻሽሎ ብችል ህጉን አሻሽዬ ለሰዎች መብት መቆም ፈልጋለሁ። ዶክተር ስትሆኚ ምንድነው የምታደርጊው? ዶክተር ስሆን ደግሞ በማህፀን ችግር ላይ ለሚሰቃዩ ሴቶች የማህፀን ስፔሻሊስት መሆን ፈልጋለሁ። እንግዲህ አድገሽ ተምረሽ ያሰብሽው የተመኘሽው እንዲሆን ነው የምመኝልሽ። ያው እኛንም ታገለግያለሽ በሁለቱ። እንግዲህ መልእክቴ ምንድነው? እውነት ለመናገር ልጆችንም ያሳድግ እግዚአብሔር ነው የሚሰጠን መስፍ ነው የሰጠንን የሚያሳድግልን እግዚአብሔር ይጠብቅልን። ትልቁና ዋንኛው ነገር ግን ልጆቻችንን እንዳይናችን ብለን መጠበቅ ነው ያለብን። ለእናቶች ማስተላልፈው ይሄ ነው። መቼም አይጠብቁም ብዬ አይደለም፣ አይጠብቁም ብዬ ሳይሆን እንደነገርኩሽ በወቅቱና በሰዓቱ ሮጠን እንደርስበት ነበር። ምንድነው ያሰብኩት እኔ አያቶቿ ጋር ትሄዳለች ብዬ ችላ ብዬ ነው ቁጭ ያልኩት። አንድ ሰዓት ሙሉ ከዚህ የት ይደረሳል? በአንድ ሰዓት ውስጥ አይደል ናዝሬት አይደረስም? ይደረሳል።
በሰከንድ ካይሎቻችን እንዲጠፉ ማድረግ የለብንም። ችላ አንበል። እናቶች ማስተላልፈው ይሄን ነው። ለፍትህ አካላት ግን በመጀመሪያ ደረጃ ሰው ጠፋ የሚባለው ከ24 ሰዓት በኋላ ነው የሚለው ነገር ያማል። በጣም ያማል። እውነቴን ነው። አካል እንኳን ሲጎድል ያማል። ነገር የሚደነው የሚሽረው እንኳን አካል ያማል። አይደለም አንጀትሽ ሲበጠስ እቺ ነገር ብትስተካከል ደስ ይለኛል። በሁለተኛ ደረጃ በተለይ ቢቻል በየትምህርት ቤቱ በየቤተ ክርስቲያኑ ጥሩ ትምህርት ቢሰጥ ደስ ይለኛል። ሰው እግዚአብሔርን ረስቷል። ሰው እግዚአብሔርን ረስቷል። ምክንያቱም የሚያስበው የግል ጥቅሙን፣ የጊዜያዊ ስሜቱን፣ የጊዜያዊ ነገሩን ብቻ ነው የሚያው። ፈራሃ እግዚአብሔር ጠፍቷል። ባህላችንን ረስተናል። እቺ ነገር ብትታሰብበት ደስ ይለኛል። እኔ በእድሜ የተማርኩበት ትምህርት ቤት ስነ ምግባር ተብሎ ስንማር ሰው እንዴት መከባበር እንዳለበት፣ ሰው እንዴት መረዳዳት እንዳለበት፣ ሰው እንዴት እርስ በርሱ መተሳዘንና መተሳሰብ እንዳለበት ተምሬ ነው ያደኩት። ያቺ ነገር አሁን አለች ወይ ብለሽ ብቲ በሚገርም ሁኔታ እሷን ከትምህርት ቤት ላመጣ አንድ ቀን ሄድኩኝ። ዝም ብዬ ሲሄድ ትምህርት ቤት ውስጥ በር ላይ ይሁኑ ልጆች ተሰብስቡ፣ እኔ የሰራችሁ ነው ልጆች ስላቸው ገላምጠውኝ አለፉ። ገረመኝና ዝም አልኳቸው። እንድናቸው ብዬ ጠየቅኩኝ። ሰው መንገደኛ ነው፣ ከሌላ ቦታ መጥተው ነው እዚህ ትምህርት ቤት የገቡትና ምንድን ነው ስላቸው ከክፍለ ሀገር የመጡ ልጆች ናቸው እና ጉራ ለይተው ነው። ልጆቻችን በአሁኑ ሰዓት ስለ ፖለቲካው ብጠይቂያቸው በጣም ያብራሩልሻል። እኔ አላቅም ስለ ፖለቲካ፣ መስማትም አልፈልግም እላቸዋለሁ። ብዙ ጊዜ ከባለቤቴ ጋር እንጣላለን። ስለ ዘር፣ ስለ ሃይማኖት፣ ስለ ፖለቲካ ሲነሳ ያመኛል። ምን አለ ምን አስተምረው ብዙ ነገር አለም እንዴ? ምን አስተላልፈው ብዙ ነገር የለም እንዴ? ምን አስተምረው ብዙ ነገር የለም እንዴ? ብዙ ነገር አለ። ባህላችን ተረስቷል። ፈርሃ እግዚአብሔር ከኢትዮጵያ ጠፍቷል። መከባበርና መተዛዘን ጠፍቷል። የኔ ልጅ ጠፋች ብዬ እዚህ ስቀውጥ የአካባቢው ማህበረሰብ ግልበት ብለው እስከ ምሽቱ ለስምንት ሰዓት ድረስ ውጪ ነበር ህዝቡ። ደስታዬም ቢሆን እንደሱ ነው ብዬ አሰብኩኝ። ግን ምን እንዳሰብኩ ታውቂያለሽ? ማንም እስቲ በዚህ በኩል እንሂድ፣ ድሮ ጠፋብን ቦታ ተልከን የቱ ጋ ነው ቤቱ እዚህ ቦታ ብለን ብንል አይ ምን ልታደርጉ መጣችሁ በሉኑ ብሎ እጆቻችንን ይዞ ቤታችንን የሚያደርሰን ማአት ሰው አለ። አሁን ግን ደግነት ያደግነት የለም፣ ወደ ሌላ አስተሳሰብ ነው የሚያስቡት። ብዙ ልጆች እንሰማለን፣ ተደፈሩ ሲባል እንሰማለን፣ ተሰረቁ ሲባል እንሰማለን። ይሄ ነገር ከየት ነው የመጣው? ከየት ነው የመጣው? ምንጩ የቱ ጋር ነው? ምንጩ መታወቅ አለበት። መተላለፍ ያለበት ነገር እና መተላለፍ የሌለበት ነገር። ብሔርተኝነት ነው አሁን ያለው ሀገራችን ላይ። ክፋት ነው የተዘራው፣ መልካምነት የለም። በብዙ ነገር የምትታዘቢው ነገር አለሽ። ስለዚህ የፍትህ አካላትም ሊያስቡበት ይገባል። እንዴት ነው ማስተካከል ያለብንን ነገር ቤት በኩል እናስተካክል የሚለውን ይህንን ለነሱ የቤት ስራ ሰጥቻለሁ። ተመልካቾች እንግዲህ እንደሰማችሁት ህፃን ጵንኤል በኃይሉ የካቲት 16 ቀን ከአመሻሹን 11 ሰዓት በኋላ ነበረ የጠፋችው።
በማግስቱ የካቲት 17 ቀን ማለዳ 3 ሰዓት አካባቢ መገኘቷን ቤተሰቦቿ ሰምተው ከቤተሰቦቿ ጋር ተቀላቅላለች። ምናልባትም ለተወሰኑ ሰዓታት ቢሆንም እሷ ከቤተሰቦቿ የተለየችው፣ ቤተሰቦቿ ግን በተለይ እናቷ በጣም ተረብሸው ያካባቢ ሰውም እስከ ለሊቱ ድረስ አብሯቸው ተጨንቆ እንደነበር አጋርተውናል። ውድ የዮሃ ሚዲያ ተከታታዮቻችን ከኛ ጋር ስለነበራችሁ ግን ከልብ እናመሰግናለን። ሐሳብ ካላችሁ በአስተያየት መስጫ ሳጥኑ ላይ ኮሜንት ማድረግ ትችላላችሁ። ጉዳዩን ከወደዳችሁት እንደዚሁም ደግሞ ለሌላ ሰው መማሪያ ይሆናል ብላችሁ ማጋራት ከፈለጋችሁ ደግሞ ሼር ማድረግ ትችላላችሁ። በተጨማሪም ቻናላችንን ሰብስክራይብ ማድረግ እንዳትዘነጉ። አብራችሁን ስለነበራችሁ በድጋሚ እናመሰግናለን።